ሊጠይቃቸው የሚገባ ነገሮች አሉ። እነኚህ በጣም ወሳኝ ናቸው። ምክንያቱም ኮመን የሆነ እንትኖች አሉ በሰው ውስጥ አለ። ለምሳሌ ሰውን ይቅር አለ ማለት ምን ያህል በድሏል፣ ምን ያህል ሰውየው በዳይ ይሁን ወይም ተበዳይ ይሁን፣ ነገር ግን ይቅር አለ ማለት በሽታን አብሮ እንደማስቀመጥ ነው። አንዳንድ ፈውሶች ከዚህ ነገር ጋር የተያዙ ናቸው። አንዳንድ ፈውሶች ይቅር ያለ ማለት ፈውስ ነው። ይቅር አለ ማለት ፈውስ ነው። ስለዚህ ይቅር የማትሉ ከሆነ ወይንም ሰንበዲ ይቅር የማይል ከሆነ ሰውየው ቢፈወስም እንኳን አጋንንቱም ቢወጣ እንኳን ተመልሶ በሽተኛ ነው የሚሆነው። ያ የመጀመሪያው የክፉ የመንገዱ ሲስተም ነው። ሌላው ባለፈው የነገርኳችሁ የሚተላለፍ መርገም ደግሞ አለ። አንዳንድ ሰው ምን ያህል ነፃ ታወጣዋለ ነፃ ወጣ ቢባልም እንኳን ተመልሶ በዛ በበሽታው ይያዛል። ህመሞች የሚመላለሱት ሰውየው ከዚህኛው የተነሳ ሊሆን ይችላል። ከዘር ወደ ዘር የተላለፈ ነፃነትን ያላገኘ ህይወት ሌላኛው ፓርት ነው። ስለዚህ ይሄኛው ሌላኛው ፓርት ነው። ስለዚህ ቶሎ ብላችሁ ሰውየውን ስለ ባክግራውንዱ ጠይቁት። ኮንሸስ ሁኑ። እያወራችሁ መንፈስ ቅዱስ ይነግራችኋል። አብዛኛውን ጊዜ መንፈስ ይነግራችኋል። አብረንስ ካለን ድረስ የሚቀጥለው ጊዜ ላይ በእርግጠኛነት ስለ ሂሊንግ ስፒሪት ማለፍ አስተምራችሁና ጀንጭኜ ጸልይላችኋለሁ። እንግዲህ ሄዳችሁ መፈወስ ነው። ይህንን አምናለሁ፣ በጣም ነው ማምነው። ስለዚህ ዲዘርን ማድረግ መንፈስ አለና ይሄ እሱን ማድረግ ነው። ሌላው የስህተት ትምህርቶች አሉ። የስህተት ትምህርቶች አንዳንድ ሰው የማይፈወሰው በስህተት ትምህርት ነው። ፈውስ አብቅቷል ብለው የሚያምኑ ግሩፖች አሉ። ፈውስ የሚባል የለም ብለው የሚያምኑ ህብረተሰቦች አሉ። እነኚህ ሰዎች በእግራችሁም ቆማችሁ ብጸልዩ አይደለም፣ በጭንቅላታችሁም ብጸልዩ አይፈወሱ። ስለዚህ እነኚህ ሰዎች ጭንቅላታቸው ብሎክ ነው። ስለዚህ ያስቸግራል። መንፈሳዊ ስለሆናችሁ በእኛ እምነት ምናምን ማለት ልንገራችሁ፣ በእናንተ በጌታ እምነት እኮ ዓለም ሁሉ አልዳነም። ምን አልኩ? በቃ ጨረስ። ጌታ እንኳን አምኖ አልዳነም። ዓለም ሁሉ ለተቀበሉት ነው። ስለዚህ የተቀበልክ የሚቀበል ሰው ነው መዳን የሚችለው። ለዚህ የመቀበል ፕሮግራም ከሌለ በተአምር የማይሆን ነገር ነው። ስለዚህም የስህተት ትምህርቶች አሉ። ሰዎች ሃይማኖታቸውን በመውደድ ግሩፓቸውን በመውደድ እንደዚህ እንደዚህ ከሌላ ጋር ጥላቻ አድርጋል። የፈውስን መንፈስ ተቃራኒ ሆኖ በመቆም አታይባቸውም የፈውስን ህይወት። ስለዚህ ይሄኛው ሌላኛው ፓርት ነው እና ስለዚህ አስተውሉ። ሰዎች በዚህ ነገር ላይ ይሆናል። ሌላው የንስሐ ፕሮግራም አለመኖር ነው። የንስሐ ፕሮግራም ማለት አንዳንድ ሰው ንስሐ ማለት አንድን ነገር እየደጋገሙ እየሰሩ ከዛ ሶሪ ብለው ግን ካሉ በኋላ ዞረው ድጋሚ ያንን ነገር እንደ ቤተኛ አድርገው የሚሰሩ ከሆነ ኑሯቸው አድርገው የሚሰሩ ከሆነ በሽታው ያገኛቸዋል። ትዝ ይላችሁ እንደሆነ ኢየሱስ አጋንንቱን ካስወጣ በኋላ አለ ተመልሶ ለመመለስ በምድረ በዳ ይሄዳል።
ከዛ በከመድረ በዳ ተመልሶ ይመጣል ከበፊት ይልቅ የከፉትን ሰባት ጥፍ ይዟቸው ይመጣል አለ። ስለዚህ ሲስተሙን ስትመለከተው ሰውን መፈወሱ አይደለም በፈውስ ላይ ማጠንከሩ ነው ጥሩ የሚሆነው። አይታችሁ እንደሆነ ብዙ የተፈወሱ ሰዎች በነጻነታቸው ብዙ ጊዜ አይቆዩም። ከምን ጉድለት ነው ሲባል እግዚአብሔር ስላልፈወሳቸው አይደለም ወይም የእግዚአብሔር መንፈስ ሰዎችን ስላረዳቸው አይደለም። ተመለከትኩ አየው በጣም የተማርኩት ነገር ኢየሱስ ከፈወሰ በኋላ ያስተምራቸው ጀመረ ይላል። ለካ መማር የሚባለው ነገር ሰዎችን ስለ ሂሊንግ ብዙ ጊዜ ማስተማር የፈውስ ድምጽን ለሰዎች መንገር በጣም ወሳኝና ወሳኝ ነው። አለበለዚያ በሽታቸው ተመልሶ ያገኛቸዋል። በሁለተኛው በሽታ ከመጀመሪያው በሽታ የከፋ ይሆናል። በደንብ ስሙ። የሁለተኛው በሽታ ከመጀመሪያው በሽታ የከፋ ነው የሚሆነው። ስለዚህ የሰዎች የሚሰቃዩት በዚህ መልክ ነው ብዬ ነው ማስበው። መጽሐፍ ቅዱሳዊም ነውና ብዙ ጊዜ አይታችሁ እንደሆነ ስለ ስጦታ ሰብኬ ስለ ፈውስ አላወራም። የፈውስ አገልግሎት ላይ ሳገለግል አይታችሁኝ እንደሆነ 100% ሁሉ ቀን መስብከው ስለ ፈውስ ነው፣ ስለ ንጻነት ነው፣ ሰዎች ራሳቸው እንዴት ስለመጠበቅ ነው። ለምንድን ነው እንደዚህ? እዚህ የሚፈወሱ ሰዎች ኦልሞስት 95% የሚሆኑ ፈውሳቸው ጸንቶ ነው የሚሄደው። የተለየ ሰው ሆኜ አይደለም ስለማስተምር ነው። እናንተም አንድ ሰው ከተፈወሰ በኋላ የማስተማሩን ፕሮግራም ብታደርጉ በማስተማር ብትሄዱ ብዙዎቹን ታሻግራላችሁ። ደግሜ ላለሁ ብዙዎችን ታሻግራላችሁ። ይሄ የንስሐው ፕሮግራም ላይ ወይም ፈውሱ የሚጸናበት የህይወት ስርዓት ውስጥ ያለ ነው። ሌላኛው ለነግራችሁ የምፈልገው ነገር በፈውስ ህይወት ላይ ተስፋ አትቁረጥ። ደግሜ ላለሁ በፈውስ ህይወት ላይ ተስፋ አትቁረጥ። ዛሬ ራሴን አሞኛል ብለ ስጸልይ ጸልየለት ምንም ላይሆን ይችላል። ነገ እንደገና ሰውየው ቢመጣ እንትን አትበል። ልብክ አግሪቫርክ አይዘን አይጥላ። ነገም ጸልይ፣ ከነጎዲያም ከመጣ ከነጎዲያም ጸልይ፣ አመትም ሙሉ ከመጣ አመቱም ሙሉ ጸልይ። ሰውየው አያምንም ምናምን ብለ አትሰልች ወይም እንደዚህ ነው ብለ አትናገር። በተቻለ አቅም ዱ ዩር ቤስት። ደግሜ ላለሁ በተቻለ አቅም አድርገው። ምኑን አድርገው? መጸለይን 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 መጸለይ እስካላቆምክ ድረስ ነገሩ መከናወኑ አይቀርም። ደግሜ ላለሁ መጸለይ እስካላቆምክ ድረስ ነገሩ መከናወኑ አይቀርም። አንዳንድ ጊዜ ለምን የሰው ህይወት እንደዛ እንደሚሆን ባይገባኝም አንዳንዱ ወደ አውቶማቲክ ይፈወሳል። ጀስት አንዳንዱ ግራጁዋሊ ነው፣ አንዳንዱ ደግሞ ከአመታት በኋላ ነው። ግን ክርም ነው ሚለ የተሰጠህን ከማድረግ ውጪ አንተ የሚያገባህ ነገር ያለ አይመስለኝም። የሚሰራው ራሱ እግዚአብሔር ከሆነ የሚያደርገውን የሚያቀ አምላክ ነው ብለ ዝም ብለ መቀጠል ነው። ለምሳሌ አንድ ሰውን ስታገኘው ረጅም እድሜ አጠግባለሁ ማዳኔንም እንላል። ይሄ ነው ያንተ መርክና ባንዲራክ። ሰውየው ሜቢ ድፍት ብሎ ሊሞት ምን ይላል ይችላል። ስለዚህ አንተ አሁን ጸልዬ ረጅም እድሜ ብዬ ለምንድን ነው ያንተ ስራ ነው? አሁንም አንድ ሰው ቢመጣ ሞት አፋፍ ላይ ሆኖ ሶስቴ ተንፍሶ ነው የሚሞተው ብሎ ዶክተር ነግሮክ አንተ ረጅም እድሜ ነው ማለት ያለብህ። በቃ ምንም ምርጫ የለህም። የቆምክለት የዚህ የመንፈሳዊ ዓለም አሰራር መፈወስ ነው።
በቃ መፈወስ የሚባለው ስርዓት ያንተ ነው። የዛ የስርዓቱ ተካፋይ ነክ የዛ የስርዓቱ መንገድ ወሳጅ ነ። ስለዚህ ይሄን ነገር በደንብ እንድታስተውሉ ወዳለሁ። ማለት የፈውስ አገልጋይ እንድትሆኑ ነው አላማ እንጂ ጭንቅላታችሁ በፈውስ ጭንቅላት ተሞልቶ በቃ ጥክስ አውቀ ተሸክመ እንድትዞር ምንም አይጠቅም። ሄደ እንድትፈውስ ነው፣ ሄደ ታምር እንድታረግ ነው። በር ትልልቅ በር የሚከፍተው የፈውስ አገልግሎት ነው። ነገሮችን ያቀልላል፣ በጣም ያቀልላል። ሳይን ኤንድ ወንደር ነገርን በጣም ነው የሚያቀልል። ኢየሱስም በመልእክትና በድንቅ በታምራትም ነው። ስለዚህ እነኚህ ሶስቱ ነገሮች በህይወት ላይ እንዲሆኑ ያስፈልጋል። ሰው ችግረኛ ነው፣ እመነኝም አትመነኝም። ዓለም ሁሉ ችግረኛ ነው። ዓለም ሁሉ በሽታ አለበት፣ በአንድም ይሁን በሌላ። ስለዚህ የበሽተኛ ምድር ላይ ነው የምትኖረው። የበሽተኛ ምድር ላይ የምትኖር ከሆነ በሽታቸውን ደግሞ የሚፈውስላቸው ሰው ነው የሚፈልጉት። እግዚአብሔር ደግሞ ስጦታን ለሰው ሰጠ ነው ያለው። እግዚአብሔር ፈዋሽ ሳይሆን ቀርቶ አይደለም በራሱ፣ ነገር ግን ለሰው ስጦታን ሰጠ። ስለዚህ ሰዎች ያንን እንዲጠቀሙ፣ እንዲሰሩ፣ እንዲያደርጉ ነው ያንን ስጦታ የሰጠው። ስለዚህ አንተ የዛ ሰው ተካፋይ መሆን ነው። ምንም አይነት ሰው ሁን፣ እኔ እነግርሃለሁ ፈውስ እንደሆነ ያንተና ያንተ ነው። ማለት ብርቱ ሰው ሁን፣ ጠንካራ ሰው ሁን፣ ጠንካራ ሰው ማትሁን ዳዝ ማተር። ነገር ግን እኔ እነግርሃለሁ ፈውስ ግን ማድረግ ትችላለህ። ማወቅ ያለብህ በጭንቅላት ፈውስ መስጠት ትችላለህ። የፈውስ አገልግሎትን ማገልገል እችላለሁ። ኮንፊደንስ ይኑርህ። ፕራክቲስ ነው ብያለሁ። የጌታ ነገር ፕራክቲስ ነው። መጥቶ እንደዚህ አንድ ጊዜ ሽዋ ብሎ የሚያርፍብህ እና ምናምን እሱ ጸጋ ነው። እግዚአብሔር ይመስገን ከአንድ ሚሊዮን ህዝብ ሜቢ አንድ ሰው ሊሆን ይችላል። ሜቢ ከአምስትም ከአስርም ሚሊዮን ሊሆን ይችላል። አገርክ ላይ ለምሳሌ የምትመለከተው ይህን ሁሉ አገልጋይ አለ። 40 ዓመት 50 ዓመት ሙሉ ያገለገሉ የፈውስን ነገር የማያዩ ሰዎች አሉ። እንደዚህ ሆኗል። ደግሞ ከአስር ሚሊዮን ህዝብ አንዱ ደግሞ ዝም ብሎ መንገደኛ ሆኖ እግዚአብሔር የሆነ አርፎበት ከዛ ደግሞ ሲፈውስ ታያለ። ስለዚህ ያ ከአስር ሚሊዮን አንድ ስለሆነ በቃ የለም ማለት አይደለም። ስለዚህ እግዚአብሔር ግን እንደዚህ አይነት ትምህርት አዘጋጅቶልክ በትምህርቱ መሰረት ማንም ሰው የፈውስ አገልግሎት መስጠት እስቲ ይችላለሁ በል እስቲ ይችላለሁ። ማንም ሰው ማንም እኔ በእርግጠኛነት ነው የምነግርህ። ስለዚህ ልምምድህ ግን ይወስነዋል። ልምምድህ እንዴት ነው ሲባል መጽሐፍ ቅዱሱ እንደዚህ ይላል፣ እግዚአብሔርን መምሰል ራስህን መንበል አስለምድ። በመልካት መስል በስራ እንድትመስል ነው ተለማመድ የተባልከው። በእንግሊዝኛው ኤክሰርሳይዝ ዩር ሰልፍ ኢን ጋድሊነስ ነው። በቃ አለቀ። እግዚአብሔር ለመምሰል የሚሆኑ ነገሮች ሁሉ ስለተሰጡን ኃይሉ ኦልሬዲ ውስጥህ አለ። አሁን ኤክሰርሳይሱ ነው የቀረማል። ሄደ መጸለይ፣ አለመሰልቸት፣ ሰዎችን ስታገኛቸው እጅ መጫን። በተለይ አንድ ሰው ተፈውሶ ካየክ በህይወት ላይ ወንድሜ ከጧት ጀምረ መዞር ነው ያለብህ። በቃ አለቀ። መንገድ ላይ ሰው ወድቆ ስታይ ይሄ ምንድን ነው ሲባል አዙሪት ነው ሲሉ፣ አዎ አዙሪት ነው፣ ክብሪት አምጡ ከዚህ በኋላ አትልም። መጀመሪያ ከክብሪቱ በፊት በልና እጅህን ምን በል ጫን። በቃ አለቀ። የኔ ህይወት እንደዛ ስላደገ ነው የማወራ። ማለት ወንጌልን ቆሜ ሰብካለው፣ ሰብኬ ማን የታመመ የፈለገ አይነት በሽታ ይሁን እላለሁ። አምጥተው ደንቆሮ ይሰጡኛል። ጸልዬ በላ ብለህ ነበር ሲሉ፣ አዎ ብዬ ነበር፣ አሁንም ጸልያለሁ እላለሁ። ትንሽ ቦክስ ይኖራል፣ ቀምሰቅ ትሄዳለህ፣ ስድብ ይኖራል፣ አቦ ዝም ብለህ ነው ይሉሃል። ግን ቀጥለው፣ ከልቤ ላውራ ቀጥለው። ዛሬ የፈውስ አገልጋይ ነው ብለው ሰዎች እንግዲህ ምድሪቷ ካላት ሰዎች መካከል አንዱ ነኝ እና የፈውስ አገልጋይ ነው ያለፍኩበትን ብትሄድ ነው ምን የሚያስደስተኝ። ሆስፒታል ደንበኛ ነበርኩ። በሩ ሲዘጋ በእንትን እገባለሁ፣ በአጥር
باتر گب بات بولو پولیس تابع ای دالو پولیس تابع اومن دنو سی صلی یه سو اندیفا واس نو کچ بال اندافتا کسا شوچ صافو کنوی صافال منام نمی کچ خلیت تنیالی دن بلا فرم برگت تنیان نتن دم میدا کالو یا یا تو اس طرح لیس لون کو فرم آلو کاس دیکی کابو آلا تمل شیزانه آئیے ہیوت ایکسرسائز نو گیت آگے نیو آلو بشتے نیان انہا انڈان دکھ زی بکا یہ سفر سو تھا میں مسیح بال پینتے انو منام سلمی بال من نمائی فلگم من نمائی فلگم منی جید آلو برتو کان انگت ماس گب بیانو انہا تاس گب بال لے کزا سلی آلو ایکسرسائز نو منم کمس اللی ودو حال آلیم بفلگو منگدی ہون آئیے منگر نو یاسا یو یالو انہی آنڈ سو متو ہای یالنا یفوس اگل گائی تونا لبلو اس کا زارے کن ماننم بلو نیا کب بائلو نیم ہیو درش شالو آونم کزیم بو آلا مان منم آگا بانیم پراکتیس نو داسوال سدول لین سلک سدول آنا سالو لمنی مسئلہ ایکسرسائس نو لنے اچھا بچھا بلی یہ سمانو ایکسرسائس نو لنے ایکسرسائس نو جو روئے ہلو اس کی گل اس کا اندیشی سوس میں تو سلک بکن آنسی چال لو تھیلے امکوان میفاق دو سوس میں تو سلک نو کل پہ کونو ملے گن منار ایکسرسائس نو سبو چن یاور راو اتا یہ نیا لندن نگر ایکسرسائس یہ سر راو نو یا چو ایکسرسائس نو لائف اگل گا اس لوگ منگده بمولو یہ تب برگاگ گده برگد گد بلو یہ دے منام آدھل لم بکا اونا تو اے نو ایکسرسائس مسرات نو ست سارا ایکسرسائس ہی مطال یہ قتلال تماری ہون ہو لگزے آدماچ ہون ہو لگزے بکا منگر لائے سو آممو چان اندے سو مزمبولو بچاؤن سیالے کس ستھائے منونک من آمن بلے کسو گار آتال کس کزا من جنو سیل من انی ہو لگوست اے اندزی یہ لینیال مالت اگزابیر ودہ حلوی لینیال بکا سجم رو بفکر جمر کزا لس اللی اللی بلو نگرون شیرا انداندے من نگر ماس فلگم اب رہو بکا کچھ بلہو سماو ست سماو ترونو سویو بکالک اکچ ارس بوالا سلی اللت بمی کتلو کن یا سویو تفوس کلوی مطا لانتم مائی گباہم لسویو مائی گباہم بکا نگر یہ تلوت ای مطا لسووچ بردن سینورک شکم سینورک بشتاو راسو انتن موقع جمران کلبینو منگرن بشتاو راسو لمسالے آتا گبی اندسو ککوما یمیام موہمہ منین یمینیال اندی تیام I don't know آیا ایکسرسائس نو یامتاو انی لسووچ لمسالے دال لو یا یہ مسالے پروگرام یاننے یامتال ایکسرسائس اک یمتیر بیت منگت آقوار رتم رجم گزو تے ڈالے یان یہ اگا ستو تھا گن بہون اچ بوتا لائی یون زمن تا تسالی انا کذا بو حالا اندی سارا بی نبر بلے نو مت کومو نگر گن بے ایکسرسائس یہ متا متو آب رہو یہ متا دگو نو مقامی امی زک متو ہای اند مونک انی نگ رہا لو منفس سوستی لنکا سا کسا یہ تین یون تفل لگا لے یارات تامت یہی وات سیستم ویامس تامت وینس زمنیم بمولو یمیهد سیستم مرچو آنتا نو لگمی لالو مرچو آنتا نو انیس لے ایکسرسائس لاورا چو مالت یمی تکم نو ہل لگزے عدیس نگر لمکابل فلگو بزی با ایکسرسائس انتنا چو عدیس نگر لمکابل سویو اندے فلگا لفوسی چلال انو جوال بغون ملک لفوسی چلال لمسالے ماستاو سو منگل لا یانک کسے میڈ لجن برا نا گرو آترو نو میانک سو نا آکم میو آستاو سالو زاری فوسک انن نو سلو منم تسمتونیم منم نگر وگیتا جین نکتو وگیتا نگرونی منامن انی آئی مسلینی مسلو گن بکا مسئلے سلال لبین مسئلے لبینو نا زلال لالکو لمن علی
በቃ ግሪ ረዝማል በቃ የሚያጠረው እንዲዘርዝም አይደል እንዴ? ትቀልዳለ አለ። እኔ ዘልዬ ግሪ ረዝማል አለ። አዎ በቃ አየ የጌታ ነገር አጣቀውን በቃ ዘለል ሲዘል ለካ ግሩ እየዘለለ ነው። ከዛ ሲቆም ሁለቱም እንዴ እኔም ጩኸት ነው እሱም ጩኸት ነው። አየ አጣቀውን እኔ ከልቤ ልንገራችሁ አጣቀውን አንዳንድ ጊዜ ኤክሰርሳይዝ በውስጥ እንደዚህ ሞልቶ ይተዳለ። በቃ መንገድ ላይ ዛሬ ማገኘውን ሰው ምናም ትላል። ሱቅ ስትገባ ሱቅ ውስጥ ሰውየው ለምን መጣ እንዴ? ሱቅ አይደል እንዴ? አንተ የሚመስልህ ኖርማል ነው። ሰውየው ለካ ጨቡዴ ነው የሚነግደው። ስለዚህ በጣም ይጀመራል። ከዛ በኋላ ውጣ ሂድልኝ አልፈልግም ሲል ይገባል። አንተም አልሄድም ናውጣ። This is the principle ነው ማለት ኤክሰርሳይሳችሁ የሚያመጣው ነው። ለእናንተ አሁን እንግዳ ነው የሚመስላችሁ? ኖ እስቲ ጀምሩት ጀምሩት። አንድ ወር ሁለት ወር ሶስት ወር ተንከራታች ኮከብ ይመስል ጫማህም ሊያልቅ ይችል ይሆናል። ግን አርገው ግድ የለም። እኔ ነግራለሁ አርገው ግድ የለም። እኔ ሰው ኤክሰርሳይዝ በማድረግ አምሮዬ ማመን የሚያቀታቸው የሆነ ነገር አለ። ማለት ለሞተ ሰው ብቻ የሚጸልዩ ልጆች ነበሩ። ለሞተ ሰው ብቻ ደስ ይላቸዋል። እና የሞተ ሰው እኔ ምን አይነት ነኝ? እኔ ተስፋ ቶሎ ነው የምቆርጠው በዚህ በሞተው ሰው ላይ። ተነሳ ቁም ሂድ አይሄድም ሂድ ግንቡን አስይዘዋለሁ። አልገባም አቁሙት ብዬ በቃ ተራመድላል። ምንም አይራመድም በቃ። እነሱስ አይሰለችሁ? እና በጣም የሚገርሙ ልጆች ነበሩ። ኤክሰርሳይዝ ምን እንደሆነ እንድታቁ ነው። አንድ ጊዜ የሆነው ኢን ማይ ላይፍ በህይወት የሚደንቀኝ ነው። አብሬያቸው ሄጄ እነሱ ለሞተ ሰው ሲ እኔ በህይወት ላለ ይሻለኛል ብዬ ለህይወት ላለው ሰው እየጸለይኩ እያለ የሞተ ሰው ሬሳ እየወጣ ነው። ኦፕራሲዮን እንደዚህ ተደርጎ የሆድ እቃው መማሪያ ሆኖ ወጥቷል። ስፌቱ እንዳለ ነው። ስፌቱ እንኳን ኖርማል አይደለም። ይሄ በትክክል የተሰፋ ነው፣ ዚግዛግ ነው። እና እነሱ ለሞቶ ሞቷል ተብሎ ይወጣ ሰው ይዘው ይጮሃሉ። እኔም ቸገረኝ ብዬ የራሴን ስራ። ከዛ ሰውየው ተነሳ ሲባል የመጀመሪያ ቆመው የሚያዩት የነበሩ ባይዘው መዘጋጃ ይቀበር ተብሎ ነው። መዘጋጃ የሚቀብራቸው ነው ብዙ ጊዜ የምንጸልየው፣ ምክንያቱም ሌላው አልተፈቀደም። ገብቷቸዋል። መዘጋጃ ጠያቂ የለም፣ ቤተሰብ የለም፣ ምን የለም። በነፃነት ነው የምታገኘው። ስለዚህ ሲጸልይ ጥቁር አንበሳ ነው አስታውሳለሁ፣ ሲጸልይ ብድግ ብላ ልጅቷ ማለት የምትጸልዩ አለች፣ በቃ ተነሳ ብድግ አደረገችው። ብድግ ሲቁም እነሱ ራሳቸው ደንግጠው በጌታ በኢየሱስ ቀባሪዎቹ ያው የመዘጋጃ ሰዎች ያው ታውቃላችሁ፣ ምንም ደንታ የላቸውም፣ የራሳቸው ሲስተም ነው ያላቸው። እንዴ ተነሳ እንዴ? አዎ አልሞተም ነበረ ማለት ነው። ከዛ ሆዱ እንዲህ ሲገልጥ ማለት እንዴ ሆድቃ ያለውም ወጥቷል። እንዴት ሆነ? አሁንም ድረስ ከልቤ ልንገራችሁ ኤክሰርሳይሳችሁ የማታዩት የታምራት አይነት የለም። የማታዩት የታምራት አይነት ነገር የለም። ልንገራችሁ 4 አመት ሙሉ በቀን ውስጥ ማለት 50 60 ሰው በግድ ሳልጸልይ ቀራለሁ። ይሄ ፈቅዶ ሳይሆን በግድ መንገደኛ ለማኝ ሳይ ቆማጣ። አሁን ቆማጣ ብዙ የለም፣ ድሮ ቆማጣ ነው። እጣት ይበቅላል ልሏል። እና ምን ሰርቼ ልብላ ይላል። እንደሱም ብሎ አላቆምም። በቃ ግድ የለም ብዬ እጄን ጭናለሁ። በቃ ስራ ነው
ዛሬ አየ አብዛኞቻችሁ ይመስለ የሆነ ቦታ ላይ አድጎ የመጣ ኖ ይሄ መንገዴን ያወራው ነው ስራ በቀሰም የሆነ በሽተኛ ሳይ ምናምን ይሄ የጎበጠ ምናምን እሱ ታምር ነው ተው እሱ እስኪ ደክም ድረስ ነው ሰውየውን አስተኝቼው ሁሉ መንገድ ላይ ግባ ጸልየ ሲያቀተኝ በጉልበትን ጀምራለን ايه ነበር ኤክሰርሳይዝ ነው ለሰው ልጆች መፎስ አለበት ብዬ ነው ማምነው ሂሙሊቲ ትማራ በቃ ለሰው ልጆች በጎነትን ትማራል እውነተኛ የሆነውን ላውራ ሙሉ ወንጌል የሆነውን አሁን ስዊድን ሀገር ነው ያለው አንዱ አገልጋይ ሌላኛው አይ ቲንክ የሆነ ኦስትሪያ ይሁን ምናምን ነው ብቻ አራት ነን አራታችን በቃ ይሄ የሰከረ ህዝብ ነው ማለት መንገድ ላይ ማንንም ማናልፍም ወይ ጌታን እንነግራለን ወይ ጅንጭናለን ስለዚህ ኤክሰርሳይዝ ብልጌ ነው ምናም ነው በቃ እግዚአብሔር በእኛ ይሰራል ለምን አያረግም እግዚአብሔር ሰው አጣው ነው ያለው እኔ በሆነለትስ ነው በቃ መነሻው ይሄ ነው የሆነ መገለጥ አግኝተን ምናምን አይደል እግዚአብሔር ሰው አጣው አለ እኛ ብንሆንለትስ በቃ አለቀ በቀን በይ ንጹህ ቅናት ነው እንጂ ሌላት ምንም ታሪክ የለው የሆነ መንፈስ መጥቶ ነግሮን ምናምን አይደለም ከዛ ሙሎንጌል ፕሮግራም ላይ ነበርና ማናቸው ጋሼ መርድ የሚባሉ የፎስ አገልጋይ ነበሩ እሳቸው ሲያገለግሉ ተባወሰ ምናም ምናምን ይላሉ ሰው ይፈወሳል እና እኛ ደግሞ ሰውየው ዛ ቁጭ ብሏል እና እግሩ ተቃጥሎ እንደዚህ ተጣብቋል ያየነው ነው እንደዚህ ያኔ ልጅነትም ስላለ እንዴ እግዚአብሔር እነን አይፈውስም ሌላ ከሚፈውሳል ከዛ ማይረሳኝ ዳንኤል አለ አንገቱ ሰውየውን ያዘው ተባልኩ እና የናቲ ከዛ ያዘ ብቻ እንደዚህ ሀብትሽም ነበር እንደዚህ ብቻ ያዝነውና መጸለይ ጀመረን በጌታ በኢየሱስም ሽለበለበለ በቃ ህዝቡ ሌላ ፈውስ እንትን ያረጋል ከዛኛ እዚህ እንጸልያለን ሰውየው ስናየው ግሩ ተጣብቋል አሁን እንድትፈወስ ትፈልጋለህ አዎ ናቲ ማለት የመጨረሻ ጨካኝ ልጅ ነው ምንም ችግር የለበትም በቃ ለጌታ ነገር ይቆረጣል ዳኒ በደንብ ያዙ አንገቱን አለ በደንብ አንገቱን ወጠራ አርጋ አብተሽ እጁን በደንብ ያዘው እንደዚህ አስደግፎ ከዛ ናቲ እግሩን ሳብ ሲያ ቸርቹ በአንድ እግር ቆመ በአንድ እግር ጩኸቱ ምክንያቱም መሰንጠቅ ጀመረ ኢየሱስ ኡስ አስታውሳለሁ አንድ ረጅም ሰውዬ ነበር የእንትን የሚያገለግል ምንድነው አሸር ዲያቆንነት የሚያገለግል ረጅም ሰውዬ ነው አይረሳኝም እንዴት አርጎ ተሸክሞኝ እንደወጣ ራሴን ያገኘሁት ያኔ እንትን ነበርና ሙሎጌል አስፋልት ነበር ትዚላችሁ እዛ ሾረውረን ብቻ ነው ማቀው ምንን መጥቶት ይሁን ብቻ አራታችንም እዛ አስፋልት ላይ መገኘታችን you know he wasn't ተረዳ ማለት ቅናት ያልተለመደ ነገር ሊያደርግ ይችላል ግን ኤክሰርሳይዝ ቦክስ ሁሌ ደንበኛ ነን ይሄ ሰውዬ ይፈወሳል ምናምን ስንል ካልተፈወሰስ የፈለጋችሁትን አርጉ በቃ ሰዎቹ ይጠብቃሉ ራሱ የሚጸለይለት ሰውዬ ራሱ የሚጠብቀው ቦክስ ነው እኛን ለመምታት ነው ከዛ ያበጠ ነገር የሚታይ ነው ደግሞ ሁሌ ምን ነው ስለዚህ የሚታይ ነገር ጸልያለ አሎነም ከዛው አላሽ የፈለጋችሁትን ብላችሁ ይላው
ጫማችሁን አውልቁ ጫማ ይወልቃል ጫማችንን ይወስዳል ከምንደበደባችሁ ምን ይሻላችኋል ይመረጣል አየ የምትሄድበት የህይወት ስርዓት ነው ዋጋ ትከፍላለህ ዛሬ እንደቀላል ዝም ለተፈጸመ ሂድ ተፈውሳል ስትለው ይፈወሳል ሰው የሚያው ይሄንን ነው እኔ ግን ልንገር የምትሄድበት ፕሮሰስ ነው የምትሄድበት ይሄ በሆነ እንትን እግዚአብሔር መርጦ ቹዋ አርጎ ሰጥቶ ምናምን አይደለም ይሄኛው ኤክሰርሳይዝ በማድረግ የምታወጣው ነው እኔ መመርጥልህም ከየትኛውም ይልቅ ኤክሰርሳይዝ ይርገም ተታወጣው ምክንያቱም በህይወት ዘመን በሙሉ አብሮክ ነው የሚሄደው ያ ኤክሰርሳይዝ አንተ ውስጥ ነው ያለው መጽሐፍ ቅዱስ ምን ይላል ትንቢትን ይናገሩ ዘንድ ይለማመዱ ነበር የነቢያት ልጆች ይላል አየ ትንቢትንም እንኳን ይናገረ ለካ ትንቢትን ሻርፕ የሚያወሩ ሰዎች አሉ በመለማመድ ትንቢትን ሻርፕ ኢንትራንሳቸው ይለወጣል ፒም ብሎ ይለወጣል በስጦታም ደግሞ ትንቢትን የሚናገሩ ሰዎች አሉ። እኔ አሁን የማስተምር ስጦታ ላይ አይደለም። ስጦታ ካለ እግዚአብሔር ይመስገን። ግን ኤክሰርሳይዝ በማድረግ የሚሆነው ነው ላንተ ማስተምር የመጣውበት መንገድ ነው የማቀውን ባሳየ ነው ላንተ የሚጠቅም። ማላቀውን ምን ብዬ ላውራ? የማቀውን በህይወቴ ውስጥ ያለፈውን አንዳንድ ጊዜ ያልተለመደ ነገር ታያለ ባገልግሎት ያ ማለት ደንግጠ እንዳታቆም ፈጽሞ ያልተለመደ ማይረሳኝ የሆነች ልጅ ግዙፍ ናት ግዙፍ አይደለችም አሉ እናስ አሁን ትቀጥናለች አሉ እምነት እንዴት ነው የምትቀጥነው ብዬ እዛው ያያዩዋ በለ በስመ አብ ወልድ በመንፈስ ቅዱስ እንዲህ አይነት ነገር አይቼ ስለማላ ጌታ ሆይ አልኩታ ምንድነው አረ ጉዴ ከዛ ትንሽ ቆይታ ደሞ ይያያት እንደ ባሉን ትነፋለች ዲየ ምንድነው ሲል መንፈስ ነው አለ መንፈስ አው እንዲህ አይነት መንፈስ አው አንተ ዝም ብለህ ምትነፋትና ምትቀነሳት ከዛ ከልቤ እኮ ነው ምል እኔ ሰው ሲያነስ አይቻለሁ በቁመቱም በምኑም ሲያነስ አይቻለሁ ሹም ብሎ ሲያነስ አይቻለሁ እንደገናም ሲረዝም አይቻለሁ የመንፈሳዊ ዓለም ግራ ነው የሚገባክ ብትወድ ብትፈቅድ ምድራችን ያላየ ነው ብዙ ነገሮች አሉ ደግሜ ላለሁ ምድራችን ውስጥ ያላየ ነው ብዙ ነገሮች አሉ። በውጪው ዓለም ላይ በጣም የታዩ 67 ሰዎችን ከመቶ ኪሎ በላይ የሆኑ ሰዎችን ሰብስበው ዴቪድ እንትና የሚባል ሃርጎዝ የሚባል ሰውዬ ማነው ስንት ኪሎ ነው መሆን የምትፈልጉት 64 70 60 3 ሳምሳ ምናም ብለው ተናግረው እንደዚህ ሉዝ ነው ሲል የውስጥ ሱሪያቸው እስከነ ምናምኑ ወረደ አሎሽ ምኮንኒ ኮድ በስመ አብ ወልድ በመንፈስ ቅዱስ እውነትም ንፋስ ነው እነሱ ውስጥ የነበረው ነው አየ ላነቃ ኮዳለው የምታዩት የጨጓራ የጉበት የኩላሊት ምናም በሽታ ነው እለፉ እለፉ አገልግሎት እዚህ አሁን የምታዩ የፈውስ አገልግሎት በጣም 50 ሰው ጸልየን አንድ ሰው የሚፈወስበት ነው ብዙ ፈውስ አለ የምትለው እኛ ቸርች ነው ግን እየነገርኩ ነው ከ50 ሰው አንድ ስለዚህ ለምን ትውልድ አለ የታመመ ሚሊየንስ ነው እንኳን ሩቅ ሰዓት እዚ ቤት ውስጥ አሁን እስቲ የሚያማቹ አየ ችግር አለ ማለት ነው ለችግሩ መፍትሄ አንተ ነህ ማለት ነው ኤክሰርሳይዝ አድርገው እንደወደቀ ሰው አትመልከት
የሰዎቹን የህይወት ፍርአትን ማለት ልታስገባ የምትችሏል አንዳንድ ጊዜ ግርም ይለኛል እኔ የጌታ አሰራ ግርም ነው ያለማመዳችኋል ድምጽ መስማት ትጀምራላችሁ ምንድነው ድምጹ ጌታን ይቀበልና ይፈወሳል ይለኛል ግርም ይላል ጌታን ያስቀበልከው ሰውየው ተፈውሷል ምንም አሁን የሚያገናኘው ነገር ምንድነው ብለሰድ መንፈሳዊ ዓለም ውስብስብ ነው በቃ አለቀ አጣቀውም አንዳንዱን ሰው ደግሞ አጎቱን ይቅር ይበልና በቃ ይፈወሳል አጎቱን በቃ ይቅር በለኝ በለው ይቅርበል በቃ አለቀ ማትረሳኝ አንዲት ልጅ አረብ ሀገር ላይ በጣም አረቦቹ በጣም ተጫወቱባት ብዙ ደስ የማያሰኝ ነገር በህይወቷ ውስጥ አሳለፉባት ውስጧ ሄትሬት አለ ጥላቻ አለ እና ማይረሳኝ ባጭ ነገር እንደዚህ ጀርባዋ ላይ ወጥቶ አጥንቷን ሁሉ ይነካው ጀመረ እና ያሳዝናል ከዛ ልጸልይላት ስል ያሳለፈችው ህይወት ውስጥ ያሳዘኗት ሰው አለ ይቅር ትበልስ ያኔ ትፈወሳለች እንዴ ስለ እንዴ እግዚአብሔር ተመልሶ ሆነን እኔ ይቅር ይበላቸው እኔ ሊሆን አይችልም ማለት ፍርድ ነው መፈልገው ቅን ፍርድ እግዚአብሔር ይፈርዳል የኔት እስከዚህኛው መሞት ነው የምትፈልጊ ወይንስ ይቅር ማለትን የፈለገውን አልፈልግም ጥላ አይደች አይ ኖ ውስጧ በጣም ብስጭት አለ ተጫውተውባታል ብዙ ነገር ደስ የማያሰኝ ነገር ቤተሰብ ሙሉ ከዛ ሄዳ አልጋ ላይ ተኝታ እኔ ጌታ ሆይ አንተን ማጣት አልፈልግም ሁሉን አጥቻለሁ ከገንዘብም አይደለም ከሰውነትም አይደለም ከምንም ነገር አይደለም በቃ ላንተ ስል ይቅር ብያለሁ እንደ ውሃ አለች ቀዝቃዛ ውሃ ወደታችን እንደሚፈስ ፈሰሳል ምንድነው የሚቀዘቅዘኝ ብዬ እንደዚህ ስነካ ምንም ነገር የለም ማለት ከዛ የሚጨመድደኝ ነገር ሁሉ የለም ማለት ከዛ ተኛዋለች እንቅልፍ ድብን ብሎ ወሰደኝ ስነካ አለች እብጠቱ የለም አየ በሽታው ማን ነው በቃ አድምጡ ከምነግራችሁ በላይ አድምጡ ማድመጥ በጣም ቀላል ነው ምክንያቱም እኔ ፈዋሽ ነኝ ካለ ሊፈውስ የሚፈልግ ከሆነ በአንተ በኩል ከሆነ የሚፈውሰው ሳይነግርክ ብዙ ነገር አያረግም ደግም ይላል ሳይነግርክ ብዙ ነገር አያረግም እየነገረ ያደርጋል ጆሮን አቅና በዚህ ደስ ይበል ጆሮን አቅና ፖዚቲቭ አስብ ሌላው የመጨረሻ የምነግር ሁሉ ጊዜ እንዲ ኔጌቲቭ ከመያወሩ በሽታን ከመያወሩ ሰዎች መውደቅን ከመያወሩ መታሰርን ከመያወሩ ሰዎች ራቅ ደግሜ ነግራለሁ ራቅ በፍጹም ጓደኞች አታርጋቸው የፈውስ አገልጋይ መሆን የምትፈልግ ከሆነ ጓደኞች አታርጋቸው መንፈስ ከቃል በስተኋላ የሚተጋ ነው ደግሜ ነግራለሁ መንፈስ ከቃል አንተ በኤክሰርሳይዝ የምታመጣ ሰው ነክ ኤክሰርሳይዝ ነው ህይወትክ ስለዚህ ሯጭ ሰው የሚውለው ጫት ከሚቅም ሰው ጋራ አይደለም በቃ አንተ የፈውስ አገልጋይ ለመሆን የምታስብ ሰው የፈውስን አገልግሎት መስጠት የምታስብ ሰው ልክ ጫት እንደሚቀም ሰው ቁጭ ብሎ ከሚውል ሰው ጋራ መዋል የለብህም ሁሉ ጊዜ የሚያወራው የሚያስበው ምናምኑ እንደዛ ከሆነ እርሳው ጥለው ሂድ ወላ ክርስቲያን ይሁን ማን ይሁን እንትን አስተማሪ ይሁን ፓስተር ይሁን ከበደ ይሁን አየለ ይሁን አገባ በቃ አለቀ ብዙ ጊዜ አይተኝ እንደሆነ ከማንም ሰው ጋር አታየኝም 95% አታየኝም ለምን መሰለ ሰው ጠልቼ በፍጹም
አብዛኛው የሚያወራው ችግር ነው። ችግርን ከሰማ እምነትክ ነው የሚመታው። እምነትክ ከተመታ ምን ማድረግ ትችላለህ? እምነት ከመስማት ነው ብሏል። ክፉ ከሰማ የክፉ እምነት ይኖራል። ደግ ከሰማ የደግ እምነት ይኖራል። ስለዚህ አጽዳ አካባቢ ነው። በቃ ማጽዳት ያለብን ነገር አጽዳ። አንዳንዱ የሚያወራልህ ነገር ቢኖር ችግርን ብቻ ነው፣ ስቃይን ብቻ ነው፣ ውርደትን ብቻ ነው፣ ስንፍናንና ሽንፈትን ብቻ ነው። እነኚህ ሰዎች ጋር ማን ታገላለህ? ማን ኑራለህ? መቼም አሳፍቶክ የሚያኖርክ ነገር ያለ አይመስለኝም። 80 ከሆነ ያለክ እሱ ሌላ ችግር ነው። ነገር ግን ከሌላ ውጪ ምን አፈራርሞ የሰጠክ ሰው አለ? ስለዚህ አብ ምንም በፍጹም እድል ፋንታ አትወስን። ደግሜ ላለሁ እድል ፋንታን አትወስን። እድል ፋንታ ካንተ በእግዚአብሔር እጅ ላይ ነው። ሌላኛው በእርግጠኛ ሁን፣ ከልቤ ልንገር፣ የፈውስን አገልግሎት ማገልገል ሲጀምር ዓለም ሁሉ ፊቷ ካንተ ጋር ናት። ከልቤ ልንገር፣ እየበረታ ብትሄድ ሰው ሁሉ አንተን ይፈልጋል። ከኋላ ሊያማክ ይችላል፣ ከፊት ግን አንተን ፍለጋ ነው። በውሃ ለምን ይጸልያል ሊልክ ይችላል፣ ራሱ ግን አትጸልይልኝ ብሎ ይሰጣል። አልገባም ፈረንሳኛው። በዘይት ለምን ይጸልያል ሊልክ ይችላል፣ ሲጨርስ እሱ ራሱ ሲመሽ እንደ ኒቆዲሞስ ይመጣል። ከልቤ ነው የምነግር፣ በህይወቴ ውስጥ የሆነውን ነው የምነግር። እንዴ የኦርቶዶክስ ቸርች አረገው እኮ ውሃውን ሲረጭ ሲረጭ ሲረጭ፣ አሁንስ ጸበሉን የሆነ ቸርች እኮ ተበላሸች ምናምን ብሎ ጽሁፍ ያወጣል። መንገድ ላይ ሲያገኝ ዳኒ ትንሽ እየጸለይ ብታረግበት። እግዚአብሔር ፊት ነው ማወራ። ሲያስተምር የነበረ መልሶ አንተኑ ነው። ምክንያቱም ችግሩን ችግር አለበት። ቡሌ ነው አብዛኛው ህዝብ የሚያስጮኸው። ደግሜ ነግረሃለሁ፣ ቡሌ ነው የሚያስጮኸው። የህይወት ቡሌ አለ። በቃ መብላት መጠጣቱን ከዚህ የተነሳ ህዝቡ ሄዶብኝ እንዲሆናለሁ ብሎ ነው። ስለዚህ ያ ነው የፈውስ አገልጋይ ስትሆን ሰዎች በብዛት ወደ አንተ ቸርች ይመጣሉ፣ ምክንያቱም ችግራቸው እንድትፈታ። ባይ ዘ ወይ ማንም ሰው አብሮክ ያለው አብሮክ ወዶክ ፎንቃ ይዞት ምናምን አለ አንተ ጋር የሆነ ነገር ስላለን አተገብላለሁ ኦ ነው በቃ አንተ ጋር ባይኖርክ ማንም ወደ አንተ አይመጣም። ስለዚህ እንዲኖርክ መፈለግ፣ አንተ ደግሞ ምንጩ ጋር ሄደ እዛ ጋር መዋል ነው። በቃ አለቀ። ማንም ሰው ማንም እንዲጠላው አይፈልግም። ማንም እንዲገፋው አይፈልግም። ማንም እንዳይወደው አይፈልግም። የምትፈልግ ከሆነ ኤክሰርሳይዝ አድርግ። ኤክሰርሳይዝ ካረግ ሰው ይወዳል። ሰው ሌላ ምንም ምን አለክ ነው። በቃ ዓለም ይሄ ናት። ብትወድም ብትጠላም ይሄ ናት። አንተ ዓለም ብቻ ሳይሆን አንተ ራስህ ጌታን የወደድከው ስለሚሰጥ ነው። ምንም ሌላ መገለጥ የለው። እሱ ስላለው ነው የመጣው። የምትፈልገው ነገር እጁ ላይ ስላለ አንተም እጁ ላይ እንዲኖር መፈለግ ነው። በቃ አለቀ። ይሄ ነው እውነቱ። እንግዲህ ዓለምን መድረስ ምንፈልግ ከሆነ ቀላሉ መንገድ በፈውስ በፈውስ የመጣ ሰው በህይወቱ እንትን አለ፣ ሲምፕተም አለው፣ ምልክት አለው። መቼም ቢሆን ሊክድ አይችልም። ምስክርነት ነው ለራሱ። ደግሜ ነግራችኋለሁ፣ ምስክርነት ነው ለራሱ። ደግሞ በጣም የሚገርማችሁ ነገር የትም ቦታ ስትሄዱ ተጠቃሚ ሰዎች ትሆናላችሁ። ማለት እግዚአብሔርን በማገልገላችሁ ስፍራ ይሰጣችኋል። የምትፈልጉት ነገሮች ሁሉ በቀላሉ ይሰራላችኋል። የትም የትም ስል የትም ማስታውሰው አሶሳ ለአገልግሎት ሄጄ ፕሮግራም ስናደርግ አሁን 4 ዓመት ምናምን ይሆነዋል አሶሳ ሄጄ
መጨረሻ ላይ ተቀመጡ ራሳቸውን ሸፋፍነው ነው እና ምንድን ነው ምናምን ብዬ ፕሮግራሙ ልክ ካለቀ በኋላ ለሰው ለእንትኑ ነገሩትና እናገኘዋሉ። ከዛ ለምን አልኳቸው? አይ ሊያገኙ ይፈልጋሉ እኔም አላቃቸው ፊታቸው አዲስ ነው አለኝ። ችግር የለም እሱ ያምጣቸዋል። መጡ። እኛ ሁላችን የመስጊድ ሰዎች ነን። እኔ ኡስታዝ ምናምን እባላለሁ አለ። እኔ እንደዚህ ነኝ እንደዚህ ነኝ። እነሱ በሙሉ እዛ መስጊድ ውስጥ የሚያገለግሉ ናቸው። ነገር ግን ይገርማል። እኔ ከዚህ ነው የተፈወስኩት እኔ ከዚህ ነው የተፈወስኩት እኔ ከዚህ ሁሉም በምንድን ነው ግን ስላችሁ ቴሌቪዥን እኛ እኮ ቤተሰብ ነን ለኛ ፕሮግራም ያዝልን። አየ ምን አገናኘን? ቃል እንደሆነ ሞልቷል። በእኔና በእነሱ መካከል ህብረትን የፈጠረው ፈውስ ነው። ከዛ ነገ ላይ እንደዚህ ቦታ ነኝ ያለሁትና ኑ ስላቸው ቀስ እያልን አንዳንድ ነው ምን መጣን። ሲመጡስ እንትኑ የኮንፈረንስ ሩማ የሆቴሉ ያለው የሚይዘው 40 ምናምን ሰው ነው። እነሱ 60 ምናምን ሆነው መጡ። ዲድ ዩ ሲ በሙሉ ሙስሊሞች በሙሉ እዛ መስጊድ እንትን ያሉ ሰዎች ነው። ለምን ምን አገናኘ? አየ በቀላሉ ወንጌል ሪች ልታደርግ የምትችለው ልትሰብክበት የምትችለው ይሄ ነው። ማን ነው የሚፈልገው? ይሄንን ነው ደግሜ ነግራለሁ። ማን ነው የሚፈልገው? ነግሬያለሁ። መልአክ መጥቶ አግኝቶኝ አያውቅም። እኔ ቆጭኑ ወቀው ኦር ሰው መጥቶ ሸለላ በፈውስ በቃ ምድሪቷን ታነቃንቃለ ብሎኝም አያውቁም። ማንም አላለኝም። ሰም ሪዝን ሳላውቀው ቅናት ብቻ በህይወቴ ራይት ፖዚሽን አመጣኝ። ባይብል ኮሌጅ ስማር ኤክሰርሳይዝ እንደሚሰራ ስማር እኛን መጀመሪያውኑ አሰርቶ ሆናል አልኩ። ያሁንም ድረስ ኤክሰርሳይዝ እሰራለሁ። ህዝቡን አላገኘው ይሆናል በየመንገዱ እየሄድኩ መኪና ስለምጠቀም። ነገር ግን እነግራለሁ በቀን ውስጥ ቢያንስ በትንሹ ከ150 200 300 ሰው ስልክ አነሳለሁ በቀን ውስጥ ሰውን ለመጥቀም ሰውን እንትን ለማለት። ለምን? ምክንያቱ አንድ ነው፣ ኤክሰርሳይዝ። አይተ እንደሆነ ስለ አገልጋዮች ማወራው እኔ አገልጋይ ጠልቼ አይደለም። እንደኔ አገልጋይ የሚወድና የሚያገለግል ሰው ምድር ላይ አለ ብዬ እኔ አላምንም። በቅንነት ነው ማወራ። ኢትዮጵያ ውስጥ የተበላሸ አገልግሎት እንትኑ መንፈሱ ሪች አውት አርጎ እንኳን እንዳይሰራ ያደረገው ለከ ሁለት ቀን አንድ ሰው አጋንንት ካስወጣ ሶስት ቀን አጋንንት ካስወጣ ወይም ሶስት ሰው ከፈወሰ ስዊችድ ኦፍ ያረጋል ስልኩን። በቃ አለቀ። ለካ ከላይኛው ጋራ ነው ስዊች ኦፍ ያደረገው። ምክንያቱም ኤክሰርሳይዙ ከላይ እንጂ ተመልከት እንዳጠፉ ስልካቸውን ጠፉ። ምንም መገለጥ አያስፈልግም። አንተ እንደሱ ከሆንክ እንደዛ ምኞት ከአንድ ቀን ጌታ ታላቅ ያረገኛል ኤክሰርሳይዝ ሰርተ ታላቅ ትሆናለ። ነገ ከዛስ በኋላ ስዊች ኦፍ ካረክ ስዊች ኦፍ ነው የምትሆነው። አብረክ እነግርሃለሁ። ባይብል ኮሌጅ ነው በህይወት ልተ እስከ ዕለተ ሞት ድረስ የመስራት ፕሮግራም ነው የሚሰጥህ። በቃ መንገዱ ይሄ ነው። ድንገት አሁን ስትመለከት ምንም አይመስለኝም በእኔ ተገልጦ የሚሰራ ወንድሜ ይሰራል። በማንም ሰው ይሰራል። እንዲህ ብዬ ልንገራችሁ፣ ባለፈውም በእሷ አሳይቻቸዋለሁ። እሷ እንደውም ትልቅ ናት። እዚህ ጋር ትንሽ ልጅ አለ። ይህ ትጻ ልጅ ተነስቶ እዚህ ቤት
አዳም ያጠፋሻለሁ ቢል ምንድን ነው የምትል? ይብን ያስቃል። ነገር ግን ይሄ ትንሽ ልጅ ሽጉጥ ቢይዝስ? አጠፋሻለሁ አይደለም ሽጉጡን ይዞሰን ምን እናርግልህ? እንነጠፈልክ ወይስ ምን እንሆንልህ? የምትፈልገውን ሁሉ ልንገዛልህ ዝግጁ ነን። ልጁ ነው ሽጉጡ ነው? አሁንም ጠየቀ ጥያቄ አንድ ነው። ያስከው የኢየሱስ ስም ነው። አሜን። ሃሌሉያ። ማን ሁን ምን ሁን ከየትና ወደ ከየት ትሄዳለህ? እዳዝም ማተር የማንዘሩን የማን ትምህርት ቤት ተመረሃል? ምን ቋንቋ ታቃለህ? እዚህ ጋር ጨዋታ የለም። የምትይዘው ስም ብቻ ነው የሚሰራው። አሜን። ስለዚህ ያስከውን ስም አትፈርበት። አሜን። ኤኒ ታይም አውጣው። በቃ አውጥ ተጠቀም። ምንም አይነት በሽታ ቢሆን ሰውየው ይሄ እንደዚህ አይነት በሽታ ነው ምናን ብሎ ሲነግር አካብዶ ነግሮ ካንተም መቼውን መትሞተው ብለ አጠይቅ። አንተ አሁን መጠየቅ ያለብህ አንድ ነገር ነው። ታምናለህ ወይ? በቃ አለቀ። እኔ በህይወት እስከዛሬ የሚደንቀኝን ፈውስ ላውራችሁ። አሪሲ ነገሌ ላይ ያያየሁት ባይዘወይ ከተማ ውስጥ ብዙ ፈውስ አታይም። ምክንያቱም 3 4 ኦፕሽን አላቸው። አንተ እየጸለይክለት ቴትራሳይክሉን ያስባል። ገደብካ ፓራሲታሞን ያስባል። እየጸለይክለት ሌላ ነው የሚያስበው። ስለዚህ ሰውየው እንትን ነው። ነገር ግን እዚያ ያሉት እግዚአብሔርና እግዚአብሔር ብቻ ነው ብለው ነው የሚያስቡት። እና ሴትዮዋ ካንሰር ተበልታ ሆስፒታል በቃ ጨርሰሻል ተብሎ እኔ የሰው እንትን አረንጓዴ ሆኖ አይቻላቅም። አረንጓዴው አረንጓዴ ማለት ቅጠሉ አረንጓዴ ተበልቶ አረንጓዴ ነው። እና ታየው አለ በጌታ በኢየሱስ ስም በቃ ምንም አይ ምን ሆና ነው ስል ካንሰር ነው አለ። ዘይቱን አነሳውና ራሱ የተቦረቦረው እንደዚህ ተቦድሷል። የለም የለም ኮግ ላውላ ደፋውበትና በጌታ በኢየሱስ ስም ነገ ሳገኝሽ ይሄኛው አልቆ ወጥቶ ንጹህ ሆኖ ምናምን ብዬ አውጄ ዳኒ አምነነው እንንጃ አልዋሽም። እኔ አምኜ ምናምን አይመስለኝም፣ ግን ደሞ ያወራሁት የእምነት ቃል ነው። ስለዚህ confused.com ብለ ያዘው። በቃ ብቻ ዋናው መጸለይ ነው። ጧት ላይ ፕሮግራሙን ትንሴት ማለት ስመጣ ጧት የጧት ፕሮግራሙ ሽፍት ላይ ኮንፈረንስ ነበረ። ስመጣ ሴትዮዋ ደጅ ላይ ቆማለች። መልኳን ያዩት የት ጋራ ነው ያዩት የት ጋራ ትዛለኝ። ይሄው ተመልከት ብላ ውልቅ ስታረ እንዳለ ለሊቱን ሲወጣ አድሮ ቁስል እንዲ ወደ ቀይነት ተለውጦ እንዲ እንትን ሲላል አይደለ ገና በስማ በህይወቴ በመሉ ነው አይረሳኝ። ሌላው የልጁ ካንሰር ተበልቶ አሜሪካን ሀገር ነው እንደዚህ ቅሉ እንደዚህ ጉርጓድ ሆኗል ተበልቶ ማለት ነው። እና ይሞታል ተብሎ ነው በኦክሲጅን ነው ያለው። እና ኦክሲጅን ነው ያለው ቤት ውስጥ ነው ያለው። ምን ደስ ይላል 15 ቀን በላይ አይኖርም ብለዋል። ስመለከተው አይ ጌታ ሆይ አልኩ ልጅ ይሞት ዘንድ ያንተ ፈቃድ? በቃ ማቀው ነገር ቢኖር ልጅ ምን ኢቭን አባትየው ምንድነው ለ15 አመት ልጅ ነውና አባትየው ምን አለ በቃ በክብር እንኳን እንሸኘው ማለት ሳይሰቃይ ተሰቃየ ልጅ ሲል ለምን ይሸኛል? ይሄ ልጅ ይማራል፣ አገር ይለውጣል፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብዬ ዝም ብያወራ። አባትየው ዝም ብሎ ሰማና እንዶ አንተን ከሰማ ይሁንላል። ይውላችሁ ገለጥ አርገው ሲያሳዩኝ ከግር ጥፍሬ እስከ ጸጉሬ ድረስ ነዘረኝ። ምክንያቱም ባዶ ነው፣ ባዶ እንደዚህ ጉርጓድ ታቃለ ጉርጓድ መሞቱ ካልቀረ አልኩ በደም ስማኛው። ያንን ሁሉ ስደነፋ የነበረው ሰውዬ ጠፋኝ። መሞቱ ካልቀረ በቃ
ዘይቱን አምጣልኩ ጉርጓድ ውስጥ ጨመርኩት ሞላውት በሚያስሩት እንትኑን አሰርኩት እንደዚህ በሚያስገቡት ነገር አስገባው ከዚያ አሰር ልጁ ምንም አያቅም ባይዘው በእንትኑ እንደዚህ ገብቶ የሚተነፍሰው ምንም በኋላ ከሁለት ቀን በኋላ እኔ ወደ እንግሊዝ ሀገር መጣው እንግሊዝ ሀገር መጥቼ መሽቷልና እንትን ይያረኩ ያለ ሲል በእነሱ ንጋት ላይ ነው ከሁለት ቀን በኋላ ነው በደም ስማ መርዬ ደወለ ማለት ፓስተሩ እና ደወለ ዳንኤል አረ ጉዶ ነው አላለኝ ምንድነው ልጁ የምን ልጅ ስለው ያ ካንሰር ጉርጓዱ ነው ሞላው በዘይት ሞተ ለዋለ እግዚአብሔር ይገስጽ እኔ ጸልዬ ሞቱን ነው ማስበው ዳስቱ ሌላኛው በእግዚአብሔር ጥበብ ዊዝደም የሚሰጥ ፈውስ አለ አይረሳኝም አንድ ልጅ የአምሮ ካንሰር ቱመር ይዞታል ጭንቅላቱንና እንትን ሙሏል በቃ በተሰብ በቃ ተስፋ ቆርጧል እና ልጁ ጌም ይዟል ውስጤ ምን አለ ጌሙ እነኚ መታያቸው እነኚ እንትኖች አውሮፕላኖች ምናምን እንደዚህ የሚመጡ አሉ እና ሲጫወት ስላየውት እንደዚህ ልንገርህ አልኩት የዘጠኝ አመት ልጅ እነኚ ገዳዮች አደሉ አልኩት አው እነሱ ቱመሮቹ ናቸው አለ አንተ እዚህ ስሮን አይደለም ተተኩስባቸው አው አንተ ደግሞ የገደልካቸው ይሄ የኢየሱስ ስም ነው የኢየሱስ ቀላሃ ነው የኢየሱስ ደግሞ እሳት ነው ስለዚህ እሳቱን ስትጠቀም የኢየሱስ እሳት ነው እንት ሚሳኤሉን ስትጠቀም ቃሉ ነው ምናም በየስ ስነግረው እሺ እናውን ቱመር እንዲይዝ ትፈልጋለ እንዲይዞክ እንዲገል ትፈልጋለ አረ ገላቸዋለሁ ግደላቸዋለሁ አብሬ ቁጭ ብዬ መጫውት ስጫውት ምን ግደል ግደል ይያልኩከ ከአንድ ሰዓት በኋላ ጥየው ሄድኩ ልጁ ውስጥ ያለውን እየገደልኩ ነው ይላል ከሁለት ቀን በኋላ ጌሙን ሲያሸንፍ ቱመር የለበትም አሜን አየ እግዚአብሔር እንዲህ ብቻ ነው የሚሰራ ብለ አታስብ አታስብ ይሁን ሊጠቀምበት የሚችል ነገሮች አሉ በቃ some reason ይጠቀማል ላንተም አይገባም ሌላ እንግዳ ለሆነ ለሚሰማ ሰው ያስጠላዋል ያናደዋል ውሸት ነው ነው የሚልክ እውነት ነው አንተ ግን keep going በቃ ወደ ፊት ሂድ ለሚመጣል ነገር unusual የሆነ ነገር ሲነግሩክ ተቀበል በቃ መንፈስ ካለ አድርገው ዝለልም ይበል አዘልለው ሩጥም በል ተንከባለልም በል ብቻ የሚመጣልህን አስደርግ አንተ ምን ቸገረ እሱ ሊፈውስ ያለው እንደዛ ነው በሮበን ሊያርደን የሚባል ሰው አንዲት የእግዚአብሔር ሴት ነበረችና ያቺ ሴት እንደዚህ ሆነ ኬዙ ድሮ ታገለግል ነበር እና አገልግላ በጣም የእግዚአብሔር መንፈስ ይሰራባን ነበር ጥላ ሄደችና እንደምወድህ መታቀው ጌታ ወይ ምትወደኝ ከሆነ በጥፊ መታኝ አለችው እሷ ናት ያለችው ሮበርት ሊያርደን ያገለገለ ያለ እሷ ጋር ደረሰ ከዛ በጥፊ መታት አለ እንዴ ለታስከሰሳይ ነው ይታክ አሜሪካን ሀገር ሰው በጥፊ መተክ ክሱ ለጅ ነው የሚሰጥ ሰው ደሞ አይዋሽ መቷል ነው የሚልክ ምታት አለ አረንጅ እንዲሴ እጄ አለ ምን እንደነካው አላቅም አለ ወደ ላይ ተነሳል ቸንጓ አርጌ ስመጣ ተጠቅለለው ደበት ስትነሳ እለለለለለለለ
ጮህቻለ በቃ በቃ የነሱ ያው ጮህትን በቃ ምቱ እንደሚወደኝ አወቀዋለች በቃ አንዳንድ ጊዜ ማን ዲል አርጎ እንደሚመጣ አጣቀም ሌላው በጣም ያየሁት የህይወት ፍርአት አለ ሞክሬ ለኔ አልሰራልኝም ስለዚህ ላንታ አይሰራ ማለት አይደለም እኔ ግን ቦኔ ሞክሬ አልሆነም ስሚዙ ግልዞ ዘሚባል በቦክስ ነው የሚፈውሰው ምን ይዟል ካንሰር ይዞኛል ወር የሆነ ሴትዮዋ 9 ወር እርጉዝ ነች ስንት ነው ሴት 9 ወሬ ነው አልወለድኩም እጅሽን ወደ ላይ አንሺ እጇን ቡም ሰርተኛለች በቃ ስትነቃ ትወልዳለች በቃ አለከ እኛ አሻሽተንም በሆነልን አንዳንድ በሽታዎችን እሱ ይመታል ሰውየው ደቆ አልቆ ምናምን ሲል ይሄ ሰውዬ ካልሞተ በስተቀር ሊድን ምን አይልም አይችልም ይላል መጀመሪያ መሞት አለበት ስለዚህ ሰውየውን ይገለዋል ይገለዋል ማለት ሊትራሊ ይገለዋል ከገደለው በኋላ ሙታንን ማስነሳት የሚል የኔ እምነት ነው ብሎ ሰውየውን ያስነሳዋል ሰውየው ከዛ በኋላ ጤነኛው ነው ይነሳል ስላልደረስን ይገባል ሺሌሜሞን እንዲህ ማይነት አገልግሎት ያላቸው ሰዎች አሉ ሰውን እንኳን መፍጠር የሚችሉ ሰዎችም አሉ አሁን እንዲህ ስናገር ይከብደናል ለኛም ይከብዳል ማለት የነበረውን ሰውዬ አምጥቶ እዛ ቤት ውስጥ ማስቀመጥ ለኔ ኮቤዝ የሚባል የእግዚአብሔር ሰው ስታውን ድረስ አመሮይ ጥያቄ ውስጥ ነው ስላልደረስኩ ስላልገባኝ ምንም ስለማ በቃ ትቻለሁ ይሄ ሰው ማይረሳኝ ነገር ሴትዮ 18 አመት ልጅ ጠፍቷል ሲል አይኔን ይዋላት አይኑን አየች ሉካት ሚላታ ከዛው ላተፈጠረ አሁን አላታው ቢሮዬ ቁልፍ አምጡ ቢሮዬ ይዱና ክፈቱት አለ ቢሮ ሲከፈት ልጅ ቁጭ ብሏል በቃ ዲት እኔ በውስጤ ምን አሰብክ በሉኝ እዛ ቁጭ ብዬ እግዚአብሔር ፊት ነው በፊት እኮ አስቀምጦት አሏሽ ምክንያቱም ኬት ያምጣው አለመደም የለመድነው እኛ ዜግ የመንደር አጋንንት ይዘን ማስጮ ነው ስም ማን ነው ምን ታሰራለ ቆሎ ትበትናለ ራሳቸውን የሚበሉትን ይጀባቸው ምናምን የሰፈር ወሬ ነው ሌላ ግን ህይወት አለ በጣም የሚገርመው የኮቤዝን ከሰማ የአንድ እንትኑ መድረኩና ምናምኑ የመጀመሪያው ቸርቹ የተሰራው በክራንች በመናምን ነው በውልቸር በመናምን ነው የተሰራው በተፈወሰ ሰው እቃውን በተወሰደበት አስብ እነኚህ እነኚህ እግዚአብሔር ሰዎች አሉ ስለፈውስ በጣም አነባለሁ አሁን ድረስ አነባለሁ በየቀኑ አንድ ስብከት አንድ ሰዓት ሰማለሁ በየቀኑ ህይወቴ ነው እማራለሁ ማንንም ይጻፍ የሆነ ሰው እንኳን ኢትዮጵያ ውስጥ ጽፎ ምናምን ካለ አለ ውስጤ እቺችን አንብባት የምትላትን አነባታል አንዳንዱን የማይጠቅም ሲሆን ቶሎ ብዬ ካንስል አድርጌ ሌላ ምዕራፍ እገባለሁ ግን እማራለሁ አሁንም አነባለሁ ወደፊትም አነባለሁ ቤቴ ብትመጣ ኦልሞስት አብዛኛው መጽሐፍቶቼ ወደ 4000 ከመናምን መጽሐፍ አለኝ ከነሱ መጽሐፍቶች መካከል ላይ ከልቤ ነግራለሁ ቢቆጠር ሜቢ 300 400 የሚሆን መጽሐፍ ብቻ ሌላ መጽሐፍ ሲሆን ሌላው በሙሉ ፈውስና ዴሊቨራንስ That's why ምንም ነገር ማስተማር ሲጀምር ከፈውስ ነው ስለፈውስ ሳላወራ አንድ ቀን አልፌ አላቀም የፈለገ ባስተምርክ ተከታተለኝ ፈውስን ተናግሬ ነው የሚሄደው ሌላ ዓለም ያወራውክ
ምክንያቱም ድንቅና ታምራቶች ሁሉ ጊዜ መልካም ቃልን ይፈልጋሉ። የዚህ የራዩ ትምርት ደግሞ ይሄ ነው። የመጨረሻ የምነግራችሁ ይህ ህያው ተስፋ የታምራት አገልግሎት የሚለው ቸርቻችን ራሱ ሰው የሚያቆው በዚህ ስም ነው። ነገር ግን ይሄ ስም አልነበረም የመጀመሪያው ስም። ጻድቅ በእምነቱ ይኖራል የእምነት አገልግሎት ነበር። አንድ እውር ልጅ ከተወለደ ጊዜ ጀምሮ 8 አመት ሙሉ እውር ነው። ይዘውት ልክ ሲመጡ ያው ተስፋ የታምራት አገልግሎት ተጀመራል። ድምጽ ነው የሰማሁት። የት ውስጤ ምንም አላልኩም ሄጄ ያው ተስፋ የታምራት አገልግሎት ምን አለ ተጀመረ። እነተም ልጁ ሲና አይኖ ያል በቃ ለከ ዳስ የራዩ እንኳን መንገድ የተጀመረበት የህይወት ስርዓቱ ይሄ ነው። አየ ታምራት በህይወት ውስጥ ለማስቀጠል ግን ሁሌ በጎ የሆኑ ቃላቶችን የፈውስ ድምጾችን ስማ። የፈውስ አገልግሎቶችን ስማ። ፈውስ የሚያወሩ ሰዎችን ተከተል። ስለ ፈውስ ያወሩ ሌላ ስለ ድካም የሚያወሩ ሰዎችን አትስማ። ማለት ለምሳሌ አንዳንድ በጸጋ የሚያገለግሉ ሰዎች ሲጨርሱ ያው እንደምታቁት ኃይለኛ ህመም አለብኝ እና እኛም ሁላችን እንታመማለን ሲል ከዛ ቀን ጀመረ ካንስል። እየሰማይ ነው አይጠቅምህም። ነገ አንተ በዛ መልክ ነው የምትሆነው። እንዳትሆን ፈልጋለሁ። በሙሉ አገልጋይ እንድትሆን ፈልጋለሁ። ቢያንስ እንደኔ ካልሆነ ከኔ ሚሊየን እጥፍ የሆነ ሰው እንድትሆን ምኞቴ ነው። ይሄ እውነትና እውነቴ ነው። በቃ እውነቱ ይሄ ነው። ምክንያቱም አይተኛል። ምንም ታምም ያላቅም ልታመምም አልችልም። ዘመኔን አብረህኝ መጣል ወደፊትም ትመጣለህ ትሄዳለህ ታየኛለህ። በምንም ታምር በበሽታ ውስጥ አታየኝም። ለማገልገል ከሆነ ብዙ በሳምንት ወደ 16 አሁን እንደውም ጭራሽ 3 አገልግሎት ጨምሬያለሁ። ወደ 19 ፕሮግራም አገለግላለሁ ኮኦንላይን ጋር ከገባው። 16 ፕሮግራም ግን ከሰው ጋር ኮሙኒኬት አድርጌ አገለግላለሁ። አንድም ቀን ሚስ አላረግም። 7 ቀን ነው ማገለግለው። አንድም ቀን ጉሮሮዬ ተዘክቶ ወይም ደግሞ ምናምን ሆኜ ራስ መታት የወገብ ህመም የእጅ ህመም ቁርጥማት ምናምን ብዬ ካላቀም ሁሌ ታገኘኛለህ። ሁሌም እሰራለሁ። አብረኝ ለመስራት ትችላለህ። ማለት የምሰራው ስራ የእግዚአብሔርን ስራ ስኮነ ድረስ አንተ ምስራቅ ብትይዝ እኔ ሰሜን ይዤ አንተ ደቡብ ብትይዝ እኔ ደግሞ ምዕራብ ይዤ። ምክንያቱም የማይክ ውስጥክ የእግዚአብሔር ፈውስ አገልጋይ መሆን ትችላለህ የሚል ነው። እኔ ማየው እንደሌላ አላየም። እንደዛ ስለማይክ ሆኖ አገኛለሁ። አሜን። ጌታ ይባርካችሁ። ስቴ ዩር ብለስ ጋድ ብለሽ ዩ አይ ላቭ ዩ ሶ ማች።